ጤና ይስጥልኝ ማርቲ ነኝ ከማርቲ ኤ ቻናል የነጭ ቅመም ለማዘጋጀት የሚያስፈልጉን ነገሮች በሙሉ የምታዩዋቸው ናቸው። የነጭ ቅመም የመከለሻ ቅመም ለማዘጋጀት የሚያስፈልጉን ነገሮች 2 ብርጭቆ ነጭ አዝሙድ፣ 1 የሻይ ማንኪያ ኮረሪማ፣ 2 የሾርባ ማንኪያ በሶብላ፣ 3 የሾርባ ማንኪያ እንስላል፣ 1 የሾርባ ማንኪያ ጨው፣ ግማሽ የሻይ ማንኪያ ዝንጅብል ዱቄት፣ ግማሽ የሻይ ማንኪያ የነጭ ሽንኩርት ናቸው። እነዚህ በእንግሊዘኛ ቢሾፕስ ዊድ፣ cardamom, sacred basil, fennel seed, salt, ginger powder, and garlic powder. I will put the ingredients in the description box. Let's go ahead and start. እሺ አሁን ወደ ማዘጋጀቱ እንገባለን። In a medium heat, we will warm up all the spices together. ሁሉንም አንድ ላይ እሳቱን ቀነስ አድርገን ሞቅ እናደርገዋለን ከተፈጨው ዝንጅብልና ከተፈጨው የነጭ ሽንኩርት ዱቄት በስተቀር. The only thing I didn't add in here is the garlic powder and the ginger powder because it can burn and it can change the taste of the spices. We'll add it at the end. መጨረሻ ላይ ነው የዝንጅብሉንና የነጭ ሽንኩርቱን ዱቄት የጨምረው። አሁን እንደዚህ አድርጌ ሞቅ አድርገዋለሁ። አሁን ካወጣሁት በኋላ ዝንጅብሉን እጨምራለሁ። እንዳልኳችሁ እንዳያር ነው ዝንጅብሉ የተፈጨ ዝንጅብል ስለሆነ ግማሽ የሻይ ማንኪያ ነው የጨመርኩት። ግማሽ የሻይ ማንኪያ ነጭ ሽንኩርት ዱቄት ጨምራለሁ። አሁን አብሮ እዚህ ይዋሃዳል ማለት ነው። ቀዝቀዝ ሲልልኝ ፍጭት ታደርገዋለሁ ሁሉንም። ብረቱ ድስቱ ትኩስ ስለሆነ አሁንም እንደዚህ አውጥተን ቀዝቀዝ እናደርገዋለን። አሁን እንዲህ የቡና መፍጫዬ ውስጥ አድርግና ድቅቅ አድርጌ ፈጫዋለሁ። I use my coffee grinder I use this grinder only for spices. I don't use it for coffee anymore. ቀጥዬ በወንፊት እመታዋለሁ። ያልተፈጨ ካለ ያንን መልሼ ፈጫዋለሁኝ። Then I will sift it like this. ይሄው የነጭ ቅመማችን ተዘጋጅቷል። This is our white spice. ነጭ ቅመም ሲዘጋጅ ነጭ ይሆናል ብላችሁ ካሰባችሁ አይሆንም። ድቅቅ ብሎ ልሞ እንደዚህ ይሄንን ነው የሚመስለው። ሽታው ልዩ ነው። የኛው ደግሞ የመከለሻ ቅመም በጥቁር አዝሙድ ጥቁር ቅመም የኛውን አዘጋጅቻለሁ። የዚህን ሊንክ ከታች አደርግላችኋለሁኝ። ቪዲዮ ሰርቻለሁ ለዚህ ኦሬዲ። በግራ በኩል የምታዩት ቀላ ብሎ የምታዩት በጥቁር አዝሙድ ያዘጋጀሁት ቅመም የምንጠቀመው ሁላችንም እንደምናውቀው በርበሬ ወጥ ስንሰራ ነው። በቀኝ በኩል ደግሞ ነጣ ያለው የምንጠቀመው አልጫ ወጥ ስንሰራ ነው። ይሄንን ደግሞ ቅመሞች ስንጠቀም ወጣችንን በጣም ከማጣፈጡም በላይ ንጹህ ቅመም ከሆነ ለጤናችንም ብዙ አስተዋጽኦ አለው። These are 2 Ethiopian spices. The one on the left side, which is prepared with the black seed or black bishop's weeds, is used for dishes when we use chili powder, which we call it berbere. The other spice on the right side, which I prepared today from white bishop's weed, we call it white spice, even though it doesn't look white. We use it when we cook dishes without berbere. We call that Alicha wet. ይሄንን ላካፍላችሁ እወዳለሁ። ስላያችሁ አመሰግናችኋለሁ። ይሄንን ለሌሎቹ ደግሞ ሼር አድርጉ። ይሄን ቪዲዮ የመከለሻውን ቪዲዮ ከታች ሊንኩን አደርግላችኋለሁ። በሚቀጥለው ቪዲዮ እንገናኝ። That's it for today. I'll see you on my next video. If you would like to receive my videos after you subscribe, make sure you click the bell button and choose
receive all the notification. የሚቀጥለው ቪዲዮ እንዲደርሳችሁ ከፈለጋችሁ ሰብስክራይብን ከተጫናችሁ በኋላ ካጠገቡ ያለውን ደውል በመጫን ከዛ ኖቲፊኬሽን በሙሉ ይድረሰን የሚለውን ምረጡ።